ከተማው ላይ ማለት እኔ ለምን ይመስላል መሰለ በዛው ብዙ መበረታታት ያለባቸው ሰዎች አሉ። እና ለነሱ ደግሞ ማርኬት ያስፈልጋል። ታዲያ ያንን ማርኬት ደግሞ ኤክስፕሎይት ለማድረግ ፍቃደኛ የሆኑ ሰዎች በሆነ ያልቁጥር ሊጠራቸው ይችላል ማለት ነው። እነሱ ሰዎች ከዛ ያንን ማርኬት ይጫወቱበታል። እዛ ማርኬት ውስጥ ሆኖ ይሰራሉ። እዛው ይሰራሉ ማለት ነው። ይጫወታሉ ያው እንትኔ ቆይ እንደዛ ነው። እዛ ጌም ውስጥ ያሉ ተጫዋቾች ናቸው። አዎ እዛ እዛ ጌም ተጫዋቾች ናቸው። ተረድቷል። ስናብራራ ነው እንጂ ይጫወታሉ ስለሆነ አይ ሲያስበሉ ነው ራሳቸው ግን ብለው አይ ቋንቋህን እንዴት እንደምትጠቀም ግልጽ ማድረግ አለበት። አንዳንዴ ተጫወቱበት ይመስላል። ሰው ላይ እንደዛ ማያረጉ ነው ይመስላል። አለ እንደዛ ማያረጉም አሉ። አዎ እኔ ልጠይቀው የነበረው እሱን ነበር። ሞቲቬሽናል ሄሬደንትን የሚያስፈልገው ሰው አለ። ሞቲቬሽናል ስፒኪንግ ቪዲዮዎች ማየት ምናምን የሚያስፈልገው ሰው አለ። የማያስፈልገው ሰው አለ። ገብቷል። እኔ ግን አሁን እኔ ያየው ያሉት ከፍሎ የሚገባው ሰው እስካልጸጸተው ድረስ ይግባ። እኔ አይዶ ያስፈልገኛል ቫሊዩ አገኝበታለሁ ብሎ አንዴ ሄዶ ሁለቴ ሄዶ ሶስቴ ሄዶ ከተማረ ይሸክል እኔ ምን ይሸክል ታመቸው። አይ እነሱም ቫሊዩ ያገኙበት ቢሆን ነው ማለት ሽቀላ ብቻ ይመስለኝ። አዳማጩም የሆነ ቫሊዩ ያገኙበት ይሸክል ሰው እንደዛ አስኮነ ድረስ ግን ማሸናፊ ነው። ምንድነው ማሸናፊ ነው? የሆነ መድኃኒት እያለ የሆነ እድሜ ማራዘሚያ ነገር ይሰጣል አይደል? ደግመ ደጋግመ እንድትመጣ እንደዛ አይነት ነገር ቢሆንስ? እኔ ጥያቄ የነበረው እንደውም ሞቲቬሽናል ስፒከሮች የውጮቹንም ሁሌ የሚሆን ጥያቄ ከምንድን ነው? ለምሳሌ አንተ ሞቲቬት ታደርገኝ ትችላለህ። እናንተ አሁን ሞቲቬት ታደርጉኛላችሁ የምር። ምክንያቱም ከእንትን ጀምሮ ወደኋላ ተመልሼ አይቼው ቪዲዮዎቻችን እድገቱን እናንተንም ዝግጅት ምናምን ነገር እያየው እዚህ ላይ ስደርሱ ኦዲየንሳችሁም ዴቨሎፕ አድርጓል ምናምን ነገር። ሶ ኤኒ ዩቲዩብ መጀመር የሚፈልግ ሰው አሁን የእናንተን ይችን ሰባ ምናምን ቪዲዮ ፖስት አድርጓቸዋል። ሰባ ምናምን ቪዲዮውን ወደኋላ ተመልሶ አይቶ አሁን ያላችሁበትን ቢያይ እዚህ መደረስ ይቻላል ማለት ነው ምናምን የሚል ማስተማሪያ ነው። አሁን ይሄ ሞቲቬት ያደርገኛል። የሆነ ሰውዬ ግን ምን ይስራ ከዚህ ፊት ማላውቀው አብዛኛው እንደውም ያልሰራ እና ጀስት ፐብሊክ ስፒች ማድረግ ምናምን የቻለ ሰውዬ መጥቶ ሞቲቬት ላድርጋችሁ ምናምን ሲል ፕላስ ደግሞ ይሄ ጉዳይ ላይ አልተማረ ሰው አሁን ሳይኮሎጂ የተማረ ሰዎች ትምህርት ነው ሌክቸር ነው የሚሰጡት። ፕላስ አሁን እንትና ይመቸኛል ፓስተር ቸሬ የሚባል ሰው ይጠብታላቸው። ፓስተር ቸሬ ስለ ትዳር ምናምን የሚያማክር ሰው ዳዊት ቸርነት አወቁት። አሁን ስለመሰለ ይመች ታርጌት አለው ወዴት እንደሚወስድ መንፈሳዊ ነገር ነው የሚነግር እየሰበከህ ነው ግን ሞቲቬት ያደርግሃል ስለትዳር ይነግርሃል ወይ ስለስራ ይነግርሃል ምናምን ነገር መፍትሄው አለ። ባለትዳር ነው እሱ ባለትዳር ነው በመከራ ውስጥ አልፎ ነው የመጣው ምናምን ነገር አለ። ከዛ በዚህ ሁሉ ውስጥ ሰው ምን እንደሚጠቅመኝ ይሄ ሰውዬ ብትል ከራሱ አይደለም እያወራ ያለው መንፈሳዊ ነገር አለው። ገብቷል። ይሄ ሄደ መፍትሄ ግን ወጥሮል የእግዚአብሔር ነው መፍትሄ መጽሐፍ ቅዱስ ነው ጸሎት ነው ይላል። ሌሎቹ ወዴት ነው የሚመሩ? ጀስት እንደ እንትን ነው ወደ ገንዘብ ነው እኔ በሞቲቬሽን እንትን የሚሰራ አይመስለኝም። አይደል ነው ሊሰራ ይችላል ወይ የሰሩ ሰዎች ሊኖሩ ይችላሉ። ይህን እንትን መከራከር ከባድ ነው። ማወቅ መቻል ግን አለብህ ሞቲቬሽን ቤቱ ጋር አቁሞ ወደ አክሹል ስራ መግባት አለብኝ የሚለው ነገር የምትሰማውን ነገር ከዛ በኋላ ነው ሞቲቬሽን ላይ አሁን ሞቲቬሽን የሚያስፈልገው ሰው አለ የሚባለው ምንድን ነው የሆነ ስቴጅ ኢን ዮር ላይፍ ወዴት መሄድ እንዳለብህ ስታት ምናምን ሊሆን ይችላል። ያ ነገር ብቻ ሙቭ አድርጎ ኦኬ አይ ካን ለርን ፍሮም ዲስ ብለህ ከዛ ነገር ተምረህ ያንን ኤነርጂ ከዛ ልትወስድ ትችላለህ። ግን አይ እሱ መለሰ እዛ የምትከተል እሱ እያለ ያለው ባለፈው ስመኝ ያለው ነገር ነው። ስመኝ ባለፈው ትዝ ይላችሁ እንደሆነ ሞቲቬት የሚያደርገኝ ሰው ከኔ እኩል ታክሲ የሚጋፋ ከሆነ እሱን ነው የምልህ። እና እሱን እየደገመ ያለው ሲቹዌሽን ውስጥ ሆነ እንዴት እኔን የተሻልኩን ትለኛለህ ማታውቀው ነገር አስበው። በትዳሩ መከራ ይበላ ሰውዬ ስለትዳር ሲያማክርህ ወይ የተፋታ ሰውዬ ያላገቡ ጨቅ ሰዎች አሉ ያላገቡ ያማክሩ የፈቱ አሉ ቢዝነስ አማካሪ ነው ምናምን የሚሉ ወጣት ልጆች እያየሁ ነው። ምንድን ነው የሚያማክሩት? ቢዝነስ የመጀመሪያ ቢዝነሳቸው ነው ለቢዝነስ ማማከር ይህንን አሁን ወስድ ብችላለሁ ገብቷል ኮሚኒቲ ላይ ይጠቀመዋለሁ። እዚህ ነው የሰማች ችግር የለም። ምንም ቢዝነስ ለማማከር የኔ አባት ያማክርሃል። ቢዝነስ ለምን ያማክርሃል? በጣም ብዙ ጊዜ ከስሮ በጣም ብዙ ጊዜ አትርፎ ምናምን ውስጥ ነው ያለፈው ብዙ ቢዝነስ ሞክሮ ምናምን ነገር። የሰውዬ እንትን ኢኮኖሚክስ ላይ ማር ይችላል ምናምን በልምድ ይሆናል። ግን ምን ጋር ስትነካ ምን እንደሚፈርስ ምናምን ግን ያውቀዋል። እንደዚህ አይነት ሰው ቢመክርህ ልክ ነው። እኔ ተነዝቼ አስብ
ስለ አይቲ ምናምን አላቀም ከዛ ስለ አይቲ ምናምን አማክራለሁ ብል ማለት ነው ከብታላ ምንም ኤክስፒሪየንስ ወቀቱም ምናምን በሌለህ ጉዳይ ላይ የሆነ እንግሊዘኛ የሞቲቬሽናል እንትን አንብበህ ምናምን ነገር አሪፍ አስተዳዳሪ ምንድነው አሪፍ መሪ ለመሆን ምን ማድረግ አለብህ ስለ አሪፍ መሪ አትሆን እና የነሱ ካውንተር አርጊመንት ምንድነው እዚህም የመጡ ሰዎች እየጠየቅናቸው ሰው የሚያቆን ሁሉንም ነገር በኤክስፒሪየንስ አይደለም የምትማረው አንዳንድ ያንብበህ የምታነበው ነገር አለ ገብቷል ስለዚህ ያንን ዕውቀት ማካፈልም part of the job የሰራው አካል ብለው ነው የሚያስቡት ያ ፕላስም በቢዝነሱ ደግሞ ካየ ነው የቢዝነስ ኮንሰልታንት የሆነ ሰው ለምሳሌ necessarily business run አርጎ ማየት አለበት ለታስባለ ማለት ሲስተሞች ነው የሚዘረጋለት ይሄ ነው ማስበው ይሄንን ነገር ለመስራት አሁን አንተ normally like የቢዝነስ ሰው ኮንክ የሆነ ቪዥን አለ በጣም ኮንሰፕቹዋል የምትሆነው ምናምን አለ አይደልና ይሁን በቃ ጎል የሆነን ታርጌት መምታት ነው ከዛ በኋላ ግን እዛ ጋር ለመሄድ መሄድ ያለበት መንገዶች አሉ ላይክ ዲቴሎቹ ማለት ላታቆች ይችላል ፊልድ ላይ ሆነ ይችላል ምናምን መማር አለበት ነው ቢዝነስ ኮንሰልታንቶቹ ቤዚክሊ የሚያደርጉት ያንን መንገድ መምራት ነው እኔ እዚህ ጋር ያለኝ መከራከሪያ ግን በተለይ ኢትዮጵያ ማርኬት ምናምንም ካያችሁት ብዙ ነገሮቻችን ራሱ አንድ ደራሲ ቀብንት በድሉ ጅራን ታቆታላችሁ የሱ ጓደኛ አለችኝ ነገረችኝ ብሎ የነገ ሲያወራይ ሰማሁት ነውኛ የኢትዮጵያ ችግር ኦርደር ዲስኦርደር ነው በስልት ነው የተበላሽ በቃ ይሄ ታቀዶበት የተበላሽ ነው ይመስላል ስትሄድ መንገድ ላይ መቼም ሰው ይሄንን ሳያስብበት እንደዚህ ያህል ክራውድ አይፈጠርም የታሰበበት ነው ይመስላል ቅርጽ ያለው መዘጋጋት ነው መንገድ የሚዘጋጋው ኪሳራ ይሄ መርካቶ ገብተህ ማለት ነው ቢዝነስ አጥተህ መርካቶ መነገድ አትችልም የመርካቶ ንግድ ራሱን የቻለ ኦርደር አለው ገብቷላ ይሄንን ታዲያ እኔ ማቀው የሚገባኝ ምትረዳው በውስጡ በማለፍ ነው እንጂ ፕላስ ችግሮቹ መፍትሄዎቹ የሚመጡት በዛ ችግር ውስጥ ነው እዛው እየተሽከረከረ ነው ለምሳሌ ትራፊክ ላይት ተጨናንቆ ክራውድ ውስጥ ሹፌር እንደዛ እየተሰዳደበ እንደዛ እየተገጫጨ ምናምን ሄደህ ነው የምትፈታው እንትን ላይ አልተማርከውም driving less ታውጣ ይሄ ክራውድ ውስጥ ምናምን ነገር አትማረው የኢትዮጵያን የትራፊክ ችግር ከነ ትራፊክ ነው ብለኩ ከነ ሰውየው ሳታጠፋ አስቆሞ የሚቀበልህ አለ አጥፍተህ መከራ ያበላህ አለ ከነሱ ጭምር አያስተምርህም አይደል እንትን ድራይቪንግ ላይስ ሺ ጊዜ ቢመክርህ የተቆፋፈረ መንገድ የቃሊቲ መንገድ ምታቆጥ መከራ ብለህ የምታውጥ መንገድ እንትን ነው ቀጥል ችግር የለው እዚህ ጋር ከደረሱ ይውቀ እስካሁን ከሰሙን እንትን አይደለም ራሱን የቻለ ዲስኦርደር ነው እና ዲስኦርደርነቱ ደግሞ በጣም ኦርደር ያለው ማለት ነው ይሄ ተደጋጋሚ የሆነ ምናምን ነገር ገብቶኛል ይያልካል እንዴ እንም ይመስልህ አይደል እና ይሄንን ችግር ገብተህ ካልሆነ በቀር በቢዝነስ ትምህርት በንባብ ምናምን ነገር መትፈታው ማለት ነው እሱ ነገሮች አክቹሊ በቢዝነስ ሰዎች ራሳቸው ጭንቅላት ሶልቭ የሚደረገው አላህ የሆነ ተሰጦም ነገር አለ ቢዝነስ ማለት ነው የሆነ ሰው ተነስተው ቢዝነስ ወይ አንትርፕረነር ብሎ ቢዝነስ ማለት ማለት አይችልም ያስባለው ግን እነዚህ አሁን መንገዱ ላይ እንዴት አድርገ መሸጥ እንዳለብህ ወይ ምን ስራውን እንዴት አድርገ መስራት እንዳለብህ ምናምን ፕሮዳክትን እነሱን ነገሮች ከራስ ልምድ ምታቀው አለ እንደገናም ደግሞ ተሰጥሆም አለ ሚራዳ ነገር ማለት ነው ግን ማል መንገደ ላይ አሁን ለምሳሌ እንዴት ምን አይነት ኤግዛምፕል ልስጥ መሰለ በመርካቶ ካየ ነው አንተ አሁን የሆነ ይሄንን ላስቲክ ለማመረት መሸጥ ይሆናል ሐሳብ ማለት ነው ከዛ ላስቲኩን ምታሰክብበትን ቦታ እንዴት ማግኘት እንደምትችል ለምሳሌ ቢዝነስ ኮንሰልታንቱ ያማክራል ይሄ አሁን ኢሴንሻል የሆነ ነገር ነው ለቢዝነስ አይደለ ያንን ባለማወቅ ከአንድ ላስቲክ ላይ 50 ሳንቲም ምታተርፍ የነበረውን ወደ 80 ሳንቲም ታሳድጎት ይችላል ከብዛት ሲሆን ደግሞ ብዙ ነው ቢዝነስ ኮንሰልታንቶቹ ቤሲክሊ እንደዚህ አይነት ነገሮችን ነው የሚያግዙ በቃ ገብቷል አይደል ማለት ይፈልጋል ግን ይሄንን ሄደ ምናምን እንዴት እንደምትሸጠው ምናምን ሊነግር አይችልም እሱ ያንተ ስራ ነው አይ ቫልዩ እስካገኙበት ድረስ ሰዎች እኮ ቢሄዱ ችግር የለውም ግን የሱ ኮንሰርን ይመስልኝ እና አንዳንዴንም ኮንሰርን ደሞ ነው ቀደም እንዳልኩ ነው ሰው እየተታለለ ነው ወይ ስለ ሁሉም ሰው ልጅት አይደለም ሁሉም ሰው እንትን አይደለም እስካም የሚያደርግ ሰው አለ በጣም እና ቀደም እንዳልኩ ነው ዛሬ 100 ብር ከፈለ ከዛ ፓርት 2 ደገ 200 ብር 300 ብር ይያልክ የሆነ ማትወጣበት ሉፕስ ከከተተ
ከዛ በኋላ ደግሞ ይበለጠ ይሄን ሞክ ፈልጋችሁ ሌላ ዲላክስ የሆነ ኮርስ አለ ደግሞ በ200 ብር ምትገባ አይ 2000 ብር ኩሪፍቱ ሄደን ለአንድ ሳምንት ምናምን ተብሎ እንደዚህ የሰራተኞችን ምናምን የሚያነቃቃ አንድ ትልቅ ሰው ስማንተክስ ጋር ምትሰራ ልጅ ከስራው ተባራለች በአቅም ማነስ ምክንያት ተብላ ማለት ነው እና አቅሟ ከፍተኛ የነበረች ልጅ ናት እዛ ገብታ ትሬኒንግ ወስዳ ደሞዛችሁን ጥፍ ማድረግ ትችላላችሁ አሁን ያላችሁበት ታይ መጥናችሁ መለወጥ ምንጩ በመንፈሳችሁ እናንተ እንደመንፈሳችሁ እና መንፈሳችሁ እንት ነው ለቀቅ አርጉት እና ሌላ ስራ ፈልጉ አይነት ነገር ብሏት ጣላችሁ ስራው አሁን ያላችሁበትን ስራ እና ለሷ እንደማይገባ ታመነች ለይተለይ ሱፐር ፓወር እንዳላት ምናምን ነገር ነው የምታምነው ምናምን ነገር ስራ ማቅረት ጀመረች ማርፈር ጀመረች ጭራሽ የተጣተን ይሄኛው ስራ መስራት አልቻለችም አሁን ያለችበት እና እንደለቀቀች ምናምን አቃለሁ ቅርብ ሰው ነው ማውራ እና ይሄንን ኤክስፒሪንስ ላይ ነው ነሄ ያስቸግር አይ ስራ አጥነችው አዎ ምን እንደዛ አይገኝማ ለቀቀስ ከሆነ ያለበትን ስራ ከዛ እንዴ እንኳን ያለበትን ስራ መልቀቀችልኝ ምን በጣም ከባድ ነው ኢትዮጵያ ውስጥ ስራ እንዴት አለከ ነው አስቸጋሪ ነገር አለው እና እሱ ያሳስበኛል ማለት ነው ያው እንግዲህ ልቦና ይስጣቸው ለሚሄዱትም ለሚሰሩትም አሜን ምን ይባላል ግን ትክክለኛ ትምርት ትክክለኛ ከሆነ ሰዎች ግን ከነዛ አይነቶቹ ጋር አንድ ላይ መፈረጅ እሱ ነው ማለት ማለት ነው ይሄ ሰልፍ ሄልፕ መጻፎች አብዛኞቹ ቀሽም ናቸው የተቆራረጁ ናቸው ምናምን የማይጠቅሙ ናቸው ግን ከዛ ውስጥ ደግሞ በጣም ይገራርሙ እኮ አሉ ሁሉ መጻፍ ኩል አይደለም ያ እና አሁን በምን አይነት እንዳገኝ ባገኛው ኢትዮጵያ ውስጥ ደስ ይለኛል መሰለ በቃ እኔ ምን መስራት እንደምፈልግ ታውቃለህ እንዴት አድርገም በጣም መስራት እንዳለብህ ታውቃለህ አለ አይደል በቃ ይሄ እንደዚህ ምናምን ጧት ምናምን እንደዛ አይነት ነገር ሳይሆን እነሱን ነገሮች ኦሬዲ በቃ ጨርሳለህ አንተ ግን ቤሲክሊ የሆነ አንተ ማታውቃቸው ነገሮች ሊኖሩ ይችላሉ በትምህርት መልኩ መሰጠት ያለበት ነው አርቱ እንደ ኤምቢኤ ኮርስ መሰጠት ሳይሆን እንዲ ሾርት ሲስተሞች ነገር ገብቷል ይሁን ለሲስት አሁን አንተ ያንተ ቢዝነስ በአመት 20 ሚሊዮን ያገኛ ከሆነ እንዴት ነው ወደ 50 ሚሊዮን የምታሳድገው እንደዚህ አይነት አለ አይደለ ሲስተሞች እንዴት ነው መዘርጋት አሳድግ ከሚል ያንን ሲስተም መተሳደግበትን ሲስተም ነገር አዎ ገባር ለ ገቢ ምንጭ አሁን ለምሳሌ ደግሞ በወር የሆነ ሰው 10000 ከሆነ የሚያገኘው ወደ 20 ሺህ እንዴት ነው የሚያሳድገው የሚለው ምን አይነት ስኪሎች ነው ማዳበር ያለበት እንደዚህ አይነት ነገሮች በትክክል መሰጠት አለባችሁ ያ አምናለሁ ተግባር ተኮር የሆኑ ነገሮች በቃ ተግባር ተኮር የሆኑ እንደ ሰፖርት ግሩፕ አይነት ነገር ለምሳሌ ቢኖር እኔ አሁን መድረስ መፈልግበትን ኦሬዲ የደረሰ ሰው ሊኖር ይችላል ገባ እና እነሱ ሰዎች በቃ ከዚህና ከዛ በላይ አይነት እንደዚህ አይነት ቢዝነስ ያላችሁ ወይ እንደዚህ አይነት ገበያ ያላችሁ ሰዎች ተብስበን ልምድ ምናምን እንቀያየር ምናምን አላ ከዛ ውስጥ ትልቅ ያለው ሰው ይሄ ደሞ ለሁሉም ደሞ ትምርት ይስጥ በቃ ይሄ አሁን በጣም ትክክለኛ ቫልዩ ታገኝበታል ለኔ ፐርሰናሊ እንደዛ ቢኖር በጣም ተጠቀመበታል ቢዝነስ ላይ አርት ላይ ምናምን መስራት የሚፈልግ ሰው እኔ ሰጀሽን ሞቲቬሽን ማግኔት የሚፈልግ ከሆነ ለምሳሌ እኔ በስታንዳፕ ኮሜዲ ብነግራችሁ የስታንዳፕ ኮሜዲ ሞቲቬት እንዲያረጋኝ እንደ ሮል ሞዴል ወስደው ምናምን የራሴ ኮሜዲያን አለኝ ምንድነው ያለፈቻቸው ፓዞች እንዴት ነበሩ ስክሪፕቱን የሚጽፉት እንዴት ፌል አረገ እንዴት ሰክሰስ ሆነ ምናምን የሚል ማለት ነው አሁን እሱ ለኔ ትምርቴ ነው ምናምን ነገር ባየሁት ቁጥር አሁን የደረሰበትን ሰክሰስም ጭምር እና በልጅነቱ ያለውን ያያየውኝ እንትንላለሁ ገብቷላ ቴክኒኮች ይነግሩሃል ምናምን ነገር እኛም ሀገር አሉ አሪፍ ኮሞንቲቪሽናል ስፒክ ሁሉንም እየደፈጠጥን አይደለም አማካሪዎችም አሁን በዙ ነው እንጂ አሁን በዙ በጣም በዛ በዚህ አመት ከመናምን ውስጥ ግን ከቁጥር በላይ ሆኖ ምን በጣም እንት ደግሞ በፍጥነት ነው ተቀባይነት እየያገኙ ያሉት ኦዲየንስ አላችሁ የራሳቸው ምናምን እና እንትንም ሊል ይችላል ገብቷል ማህበረሰብ ውስጥ እንደዚህ አይነት ትሬንድ ከሆነ አንዳንዶች የሚከራከሩት እኮ ሞቲቬሽን ይሄ ሰልፍ ሄልፕ መጻፎች አደንዛዦች ናቸው ሁላ ብለው የሚከራከሩዋል እንድትሰራ ያረጋላችሁ ድራግ ነው እንድድራግ ነው ኢፌክት አላችሁ ያ እና እንደዛ ሁላ የሚሏል ሊያደነዙን ከሆነ መንቃት አለብን ማለት በቃ ሰልፍ ሄልፕ ላይም ልክ እንደዚህ እንደ ሞቲቬሽናል ስፒከሮቹ ሌላ ሰው ላይ እንደሰራ አይተው ኮፒ አድርገው እሱም የራሱን ስም ጽፎ ሌላ ኮፒ እንደነው ታይትል ሌላ ሰጥቶት ከቨር ኮፒ ሌላ ሰጥቶት ዝም ብሎ ያትማል አብዛኛው እንደዛ ነው ግን እኔም ከሰልፍ ሄልፕ ላይ የተጠቀሙ መጻፎች አሉ አሏቸው ገብቷል
ግን ያው እሱን ማግኘት መቻልም አለብ አይ ቲንክ ይሆነ ዲሰርን ማድረግ መቻል ሆነ አሁን ለምሳሌ ሆነ ሰው ራሱን ማሻሻል በጣም ከወደደ ሰልፍ ሄልፕ ብቻ ማንበብ አለብኝ ብሎ ሊያስብ ይችላል እኔ ራሱ ያለፍኩበት ፌዝ ነው ይሄ እኔ በቃ ፐርሰናል ዴቨሎፕመንት ካልሆነ ምንም አይነት መጻፍ አላል ወይ ምንም አይነት ነገር አላይ ምናምን አለ አይደል ከዛ እንደዛ ስትሆን አን ፓተርኖችን ኖቲስ ታደርጋለህ በቃ ማለት ምን እንደሚነግሩ ቻፕተር 1 ነው ይላል አዎ ቻፕተር ቪዲዮቹ ላይ ምናምን ባክግራውንድ ድምጾቹ ምናምን አንበሳው ይሄደ ምናምን ነገር ምናምን ይላል ግራውንድ ቲክቶክ ላይ ያው ጌኒን ፎር ዩና ቲክቶክ ትንሽ ማንነት ሪፍሌክት ያደርጋል አንድ ፖስት ነበርኝ የዩቲዩብ ሪኮመንድ የሚያደርገኝ ቪዲዮ አሳየኝና ማንነት እንነግራለሁ ዩቲዩብ እና ቲክቶክ እንደዛ ናቸው ኤግዛክትሊ ኤግዛክትሊ ናው የኔን ጋር ብትገባ ሞቲቬት የሚያደርጉ ነገሮች ልታግልታይ ይችላል ይመቹኛል የምር እና ለምሳሌ ጧት ተንደዚ ታይቺ ከሆነና ስፖርት አሁን ልስራ አለ ልስራ ያልኩኝ እንዲ ፎር ዩ ፔጅ ላይ አትስ ካውንተኝታል እንዴ ተነሳሲ ላይ ቲውነቱን እኮ ነው ምናምን ያሰብኩን ነገር ረሳው እንዴ ምናምን አላማዎችን ረሳችሁ እንዴ ሲለኝ ኦፍ ኮርስ እንዴ ምናምን ቢብድግላሉ እዛች ጋር ማለት ነው።